ዩኒቨርሲቲ ኢንትራንስ ኤግዛም ጂኦግራፊ ከ95 በላይ መመለስ የምትፈልጉ ተማሪዎች ይህንን ቪዲዮ ለእናንተ ነው። ሰላም ውድ ዘ ሴክሬት ትሬኒንግ ኢንስቲትዩት ተማሪዎች እንዴት ናችሁ? መምህር ባህሩ ነኝ። የዚህ ቪዲዮ ዋና ዓላማ እኛ ባዘጋጀንላችሁ የጥናት ፕሮግራም መሰረት ከ9 እስከ 12 የሚገኙ ተመሳሳይ ይዘት ያላቸው ዩኒቶች በአንድ ላይ በማጥናት ተመሳሳይነት የሌላቸው ደግሞ ለየብቻ በማጥናት ኢንትራንስ ኤግዛም ላይ ጥሩ ውጤት እንድታመጡ ማድረግ ነው። ይህንን ለማድረግ ከእናንተ የሚጠበቁ ነገሮች አንደኛ የዚህ ቪዲዮ PDF ዳውንሎድ ማድረግ፣ ሁለተኛ በዚህ ሳምንት ይህንን ዩኒት አጥኑ ስንል PDFውን መክፈት፣ PDFው ከከፈታችሁ በኋላ ዩኒት አውትካሙ ማየት፣ ዩኒት አውትካሙን ካያችሁ በኋላ ሜኒ ኮንተንቶቹን ማየት፣ ከዛ ከሜኒ ኮንተንቶቹ ውስጥ የወጡ ጥያቄዎች ብዛት ማየት፣ ይህን ካያችሁ በኋላ ጥናታችሁ መጀመር ነው። እንዲሁም የሚገናኙ 2 ወይም 3 ዩኒቶች አጥኑ በምንልበት ሰዓት ከየት መጀመር እንዳለባችሁ የምናሳያችሁ ይሆናል። ቀጥታ ወደ ዛሬ ያዘጋጀንላችሁ ቪዲዮ እንግባ። በዚህ ሳምንት ይህንን ዩኒት አጥኑ ብለን ስንሰጣችሁ ይህንን PDF ተከፍታላችሁ። ይህን PDF እንደ ክፈታችሁ እንግዲህ ከላይ እንደሚታየው Grade 9 and Grade 10 Unit 1 plus Grade 11 and Grade 12 Unit 8 እነዚህ ዩኒቶችን አንድ ላይ አጣምረን ነው ያመጣንላችሁ ማለት ነው። ተመሳሳይነት ስላላቸው ማለት ነው። ይህን ከከፈታችሁ ዩኒት ካያችሁ በኋላ እንግዲህ ወዴት መጣን? ወደ ኦብጀክቲቭን መጣለን። Learning Outcome ትምህርቱን ከተማራችሁ በኋላ የትምህርቱ ዋና ዓላማዎች ጋር እንመጣለን ማለት ነው። ይህን ዓላማዎችም ካያችሁ ከተረዳችሁ በኋላ ወዴት እንመጣለን? ወደ ሜን ኮንተንቱን እንመጣለን ማለት ነው። ወደ ሜን ኮንተንቱ ስንመጣ እዚህ ጋር ግሬድ 12 ዩኒት 8 ኤንድ ግሬድ 11 ዩኒት 8 ግሬድ 10 ዩኒት 1 ግሬድ 9 ዩኒት 1 እነዚህ አንድ ላይ አድርገንላቸዋል። እዚች ጋር ግሬድ 11 ዩኒት 8 8.1 ነው የሚለው 8.2 እና 8.3 12ኛ ክፍል ጋር ተመሳሳይነት ስላለው 12ኛ ክፍል 8.2 GIS Data and Map Making Use GIS የሚለውን እዛ ላይ አካተነዋል ማለት ነው። ስለዚህ እነዚህን ካያችሁ በኋላ በእያንዳንዱ ቶፒክ ላይ ምን ያህል ጥያቄዎች ወጡ የሚሉን ታያላችሁ ማለት ነው። እነዚህ ጥያቄዎች ካያችሁ በኋላ ወደ ጥናታችሁ ትመጣላችሁ ማለት ነው። ጥናታችሁ ከየት ይጀምራል ስንል ከ9ኛ ክፍል ይጀምራል። 9ኛ ክፍል እንደጨረሳችሁ ወደ 10 ትገባላችሁ። 10 እንደጨረሳችሁ ወደ 11፣ 11ን እንደጨረሳችሁ ወደ 12 ትሄዳላችሁ ማለት ነው። ይህን ጥናታችሁ ከጨረሳችሁ በኋላ ኢንትራንስ ኤግዛም ጥያቄዎችን በእነዚህ ቶፒኮች ዙሪያ የወጡ ጥያቄዎችን ትሰራላችሁ። እነዚህ ጥያቄዎች ሰርታችኋል፣ ጥናታችሁን አጥንታችኋል። ይህን እንደጨረሳችሁ የምታጠኑበትን ማቴሪያል ትዘጋላችሁ ማለት ነው። ይህን ከዘጋችሁ በኋላ ወደ ትመጣላችሁ መጀመሪያ ወዳየነው ወደ ኦብጀክቲቭ ትመጣላችሁ ማለት ነው። ወይንም ለርኒንግ አውትካም ወደ እነዚህ ትመጣላችሁ ማለት ነው። እነዚህን አይታችሁ ምን ያህል እንዳወቃችሁ፣ ምን ያህል እንደተረዳችሁ ራሳችሁን ትገመግሙበት አላችሁ ማለት ነው። ቀጣይ ላይ ስናይ ደግሞ ግሬድ 9 ዩኒት 2 ዊዝ ግሬድ 10 ኤንድ 11 ዩኒት 2 ከእነዚህ ጋር ነው ያጣምር ነው ማለት ነው። የ9ኛ ክፍል ዩኒት 2 ከ10ና 11ኛ ክፍል ዩኒት ጋር ነው ያያያዝ ነው ማለት ነው። አሁንም እንደ ቀድሞ እዚች ጋር ስትመጡ ምን ታረጉልኛላችሁ? ለርኒንግ አውትካሞቹ ማወቅ ይኖርባችኋል። የትኞቹ ለርኒንግ አውትካሞች? እነዚህ ኦብጀክቲቮች ማለት ነው። የ9ኛ ክፍል ዩኒት 2 የ10ኛ ክፍል ዩኒት 2 እና 11ኛ ክፍል ዩኒቱ ለርኒንግ አውትካም ወይም ጥናቱ ስታነቡ እናንተ መያዝ የሚጠበቅባችሁ ነገሮች እነዚህ ናቸው ማለት ነው። ዘን ይህን ካየን በኋላ ኦብጀክቲቭ ከተረዳችሁ በኋላ ወዴት እንገባለን? ወደ ዩኒቶች እንሄዳለን። ወደ እያንዳንዱ ዩኒት ማለት ነው። 10ኛ ክፍል ዩኒቱ ዘ ኤርዝ ኢን ዘ ዩኒቨርስ ክላይሜት ኦፍ ኢትዮጵያ ኤንድ ኤኮሲስተም። እንግዲህ እነዚህ ላይ የወጡ ጥያቄዎች ከ2014 እስከ 2015 4 ጥያቄዎች ነው። ማትሪክ ጥያቄዎች እንደምታዩት እዚህ ጋር 17 ጥያቄዎች ነው። 2016 ላይ ደግሞ ኢንትራንስ ኤግዛም ላይ የተዘጋጀው ጥያቄ 1 ጥያቄ ነው ማለት ነው። ዩኒቨርስ ዘ ኤርዝ ኢን ዘ ዩኒቨርስ የሚለው ርዕስ ላይ ማለት ነው። ክላይሜት ኦፍ ኢትዮጵያ 5፣ ኢኮሲስተም 7፣
ማትሪክ ጥያቄ ማለት ነው። 2016 ላይ ደግሞ አንድ ጥያቄ ብቻ ነው ከዚህ ቶፒክ የወጣው። ቀጣይ ወደ 11 ዩኒቱስ እንሄድ። እነዚህን ሜኒ ኮንተንቶች ወይም ይዘቶች ይኖሩታል። ከነዚህ ይዘቶች ደግሞ 2014 እና 15 ላይ የወጡ ጥያቄዎች እዚህ ጋር አራት ጥያቄ ማትሪክ ላይ 38 ጥያቄ ያ ማለት ከ9ኛ ክፍል ኦንሊ ካሪኩለም የወጡ ማለት ነው። 2016 ላይ ደግሞ አራት ጥያቄዎች ተዘጋጅተውበታል ማለት ነው። ወደ 9ኛ ክፍል ስንሄድ ዌዘር ኤንድ ክላይሜት እና ቪሌጃይዜሽን ከሚለው ቶፒክ ላይ ይሄን ያህል ጥያቄ ወጥቷል። 2014 እና 15 ይሄን ያህል አራት ጥያቄ፣ 2008 እና 10 29 ጥያቄ፣ 2016 8 ጥያቄ ወጥቷል ማለት ነው። እንግዲህ ይሄን ከጨረሳችሁ በኋላ እንግዲህ እነዚህ ጥያቄዎች መውጣታቸውን ካያችሁ ከተረዳችሁ በኋላ ጥናታችሁ ከየት ነው የምትጀምሩት? ጥናታችሁ የምትጀምሩት እንግዲህ ከ11ኛ ክፍል ይሆናል ማለት ነው። ሞር ዲቴል ከሆነው ወደ ከ11 ጀምሩና የ10ን ታነባላችሁ፣ ከዛ ወደ 9 ትሄዳላችሁ ማለት ነው። እንግዲህ ጥናታችሁ እንደጨረሳችሁ ወይም ጥናታችሁ ከጨረሳችሁ በኋላ የምታጠኑበትን ማቴሪያል ከዘጋችሁ በኋላ ከጥናቱ ምን ያህል ነገሮችን ተረድቻለሁ በዚህ ኦብጀክቲቭ መሰረት ማለት ነው። አንድ ልብ ልትል የምፈልገው ነገር ቅድም እንደነገርኳችሁ የምታጠኑበትን ማቴሪያል መዝጋት ይኖርባችኋል፣ መክደን ይኖርባችኋል ማለት ነው። ያን ከዘጋችሁ በኋላ ኦብጀክቲቮችን ማስተያየት ወይንም እናንተ ምን ያህል አውቅ ያለው የሚለውን ከኦብጀክቲቮቹ ወይም ከለርኒንግ አውትካሞቹ ጋር ማነጻጸር ይኖርባችኋል ማለት ነው። እንግዲህ ቀጣይ ስንሻገር ግሬድ 9 ዩኒት 3 እናገኛለን። ግሬድ 9 ዩኒት 3 የዚህ ዩኒት 3 ኦብጀክቲቮች አምስት ቤዚክ ኦብጀክቲቮች ወይም ለርኒንግ አውትካሞች ይኖራሉ ማለት ነው። እነዚህ ለርኒንግ አውትካሞች ከተረዳችሁ በኋላ ወደ ኮንተንት ትሄዳላችሁ፣ የትምህርቱ ይዘት ማለት ነው። concept and fact about human population, economic activity and natural resources. እንግዲህ በእነዚህ ዙሪያ የወጡ ጥያቄዎች እነዚህ ጥያቄዎች ናቸው። እዚህ ጋር 3 ጥያቄ አለን። እዚህ 6 10 13 እና 2016 ሁለት ጥያቄ ይኖረናል ማለት ነው። እንግዲህ ይህን ከተረዳችሁ በኋላ ወደ ጥናታችሁ ትሄዳላችሁ። ጥናታችሁን በደንብ ከተረዳችሁ ወይም ካነበባችሁ በኋላ ኤንትራንስ ኤግዛም ጥያቄዎችን ትሰራላችሁ ማለት ነው። በዚህ ቶፒክ ላይ የተዘጋጁ ኤንትራንስ ኤግዛም ጥያቄዎችን ማለት ነው። ይህን ጥያቄ ከሰራችሁ በኋላ ወደዚህ ፒዲኤፍ ትመለሱና ምን ያህል ነገር እንደተረዳችሁና እንደተገነዘባችሁ ከዚህ ፒዲኤፍ ለርኒንግ አውትካሞች ጋር ታነጻጽራላችሁ ማለት ነው። ወደ ቀጣይ ስንሻገር የ9 ዩኒት 4 ከ11 እና 12 ዩኒት 6 ጋር ነው ያጣመር ነው ማለት ነው። ተመሳሳይነት ይዘት ያላቸው ቶፒኮች ናቸው በሚል ማለት ነው። ስለዚህ እዚህ ጋር ስትመጡ እዚህ ጋር ለርኒንግ ኦብጀክቲቮች ይኖራሉ። እነዚህ ለርኒንግ ኦብጀክቲቮች እንግዲህ ፈተናዎች ሲዘጋጁ እነዚህን መሰረት ተደርጎ ወይንም ቤዝ አድርጎ ነው ፈተናዎች ሲዘጋጁ የሚችሉት ማለት ነው። ስለዚህ እነዚህ ለርኒንግ አውትካሞችን ማየት እና መረዳት ይኖርባቸዋል። ይሄ ለርኒንግ አውትካሞች ወይም ኦብጀክቲቮችን ካያችሁ በኋላ ወደ ኮንተንት ወይ ወደ ሜን ኮንተንቱ እንመጣለን፣ ወደ ዋናው ትምህርት ይዘት ማለት ነው። እነዚህ ላይ እንግዲህ 12ኛ ክፍል ዩኒት 6 11 ዩኒት 6 እና 9 ዩኒት 4 ነው አንድ ላይ ያዘጋጅንላችሁ። ከዛ ወደ ጥያቄ ወደ ኢንትራንስ ኤግዛም ጥያቄ ስትመጡ 2008 ላይ እንግዲህ እዚህ ጋር ኢንቫይሮንመንታል ፖሊሲ ኤንድ ኢኮኖሚክ ፖሊሲ ከ12ኛ ክፍል ወይም የዛሬ ዓመት 2016 ላይ የተዘጋጀው ደግሞ ኢንቫይሮንመንታል ኤጁኬሽን እና ኢንቫይሮንመንታል ሙቭመንት ከሚሉ ሁለት ቶፒኮች ላይ ነው እነዚህ ጥያቄዎች የተዘጋጁ ማለት ነው። እንግዲህ እዚህ ላይ ጥያቄ ብዙ ጥያቄ የለም። ቅድም እንደነገርኳችሁ የወሰድነው ሳምፕል ለአዲሱ ካሪኩለም ከባለፈው ዓመት ጀምሮ ነው የወሰድነው። ለወልድ ካሪኩለሙ ደግሞ የማትሪክ ጥያቄዎችን የወሰድነው ማለት ነው። ስለዚህ ጥናቴ ከየት ልጀምር ለሚለው ጥያቄ እንግዲህ እዚህ ዩኒት ላይ ግሬድ 9 ዩኒት 4 ግሬድ 11 ኤንድ 12 ዩኒት 6 አንድ ላይ አጣምረናቸዋል። እነዚህ አንድ ላይ ያጣመርናቸው ዩኒቶች ጥናቱ ከየት ልጀምር ለሚለው ጥያቄ ጥናታችሁ የምትጀምሩት የምታጠኑበት ማቴሪያል ከፍታችሁ ከ12ኛ ክፍል ይሆናል ማለት ነው። ከ12ኛ ክፍልን ዩኒት 6 እንደጨረሳችሁ ወደ 11 ዩኒት 6 ትሄዳላችሁ። 11 ዩኒት 6 እንደጨረሳችሁ ወደ 9ኛ ክፍል ዩኒት 4 ትሄዳላችሁ ማለት ነው። እነዚህን ከጨረሳችሁ በኋላ በእነዚህ ቶፒኮች ላይ የተዘጋጁ ኢንትራንስ ኤግዛም ጥያቄዎችን ትሰራላችሁ ማለት ነው። እነዚህ ጥያቄዎች ከሰራችሁ በኋላ የምታጠኑበት ማቴሪያል ዘግታችሁ ወደ ለርኒንግ አውትካም ወይንም ኦብጀክቲቭ ትመጣላችሁ ማለት ነው። ወደ ኦብጀክቲቮቹ መጥታችሁ
ከዚህ ቶፒክ ምን ያህል ነገር ተረድቻለሁ? ለርኒንግ አውትካሙን ውጤታማ አድርጌዋል ወይም በዚህ ለርኒንግ አውትካም መሰረት ውጤታማ ሆኛለሁ የሚለውን ጥያቄ ትመልሳላችሁ ማለት ነው። ቀጣይ ወደ 10ኛ ክፍል ዩኒት 3 እና 11ኛ ክፍል ዩኒት 4 ስንሄድ እነዚህ ቶፒኮች ተመሳሳይነት ያላቸው ዩኒቶች ናቸው። እንግዲህ ወደዚህ ቶፒክ ከሄድን በኋላ ወደ ኦብጀክቲቭዎቹ ወይንም ወደ ለርኒንግ አውትካሞቹ ትሄዳላችሁ። እነዚህ ለርኒንግ አውትካሞች ወደ 6 ለርኒንግ አውትካሞች አሉ። እነዚህ ለርኒንግ አውትካሞች ካያችሁ በኋላ ወደ ሜኒ ኮንተንት ወይንም ወደ ትምህርቱ ዋና ይዘት እንገባለን ማለት ነው። እነዚህ ይዘቶች ካያችሁ በኋላ እነዚህን ይዘቶች ከተረዳችሁ ካያችሁ በኋላ በእነዚህ ይዘቶች ላይ ምን ያህል ጥያቄዎች ወጥቶ ነበር የሚለውን ታያላችሁ። ዩኒቨርሲቲ ኢንትራንስ ኤግዛም 2014 እስከ 2015 ፋክተርስ ሪስፖንሲብል ፎር አክሰለሬትድ ፖፑሌሽን ግሮዝ የሚለው ላይ 10 ጥያቄ ነው የወጣበት። ማትሪክ ጥያቄዎች ደግሞ 15 ጥያቄዎች ነው የወጡት። ዩኒቨርሲቲ ኢንትራንስ ኤግዛም 2016 ላይ ደግሞ 4 ጥያቄዎች ወጥተውበታል ማለት ነው። እዚህ ጋር ልብ ልትሉልኝ የሚገባው ነገር ፋክተርስ ሪስፖንሲብል ፎር አክሰለሬትድ ፖፑሌሽን ግሮዝ የሚለው ለምሳሌ ፈርቲሊቲ፣ ሞርታሊቲ እና ማይግሬሽን የሚለው ላይ በየአመቱ በእያንዳንዱ ኢንትራንስ ኤግዛም 5 ጥያቄዎች የግድ ይመጣሉ ማለት ነው። በተለይ የካልኩሌሽን ፓርቱ ስለሆነ ማለት ነው። ሌላኛው ወደ 10ኛ ክፍል ስንሄድ ከ2014 እስከ 2015 ሁለት ጥያቄዎች ነው የወጡበት። ስፓሻል ዲስትሪቢዩሽን ኦፍ ፖፑሌሽን የሚለው 2016 ላይ ደግሞ አንድ ጥያቄ ነው የወጣበት። ፖፑሌሽን ኦፍ ኢትዮጵያ የሚለው ቶፒክ ላይ ደግሞ አንድ ጥያቄ ነው የወጣበት። እንግዲህ ይህን ጥያቄዎች ከእያንዳንዱ ቶፒክ ምን ያህል ጥያቄ ወጣ የሚለውን ካያችሁ ከተገነዘባችሁ በኋላ ጥናቴ ከየት ልጀምር የሚለው ጥያቄ ትመልሳላችሁ ማለት ነው። ያ ማለት ጥናታችሁ ከየት ይጀምራል ማለት ነው። ከ11ኛ ክፍል ዩኒት 4 ተጀምሩና ወደ 10ኛ ክፍል ዩኒት 3 ትሄዳላችሁ ማለት ነው። ስለዚህ ጥናታችሁ ከ11 ይጀምራል፣ 10 ላይ ያበቃል ማለት ነው። ዘን ይሄን ጥናታችሁ እንደጨረሳችሁ በዚህ ቶፒክ ላይ ወይም በዚህ ዩኒት ላይ ወጡ የምትተጋጁ ጥያቄዎች ኢንትራንስ ኤግዛም ጥያቄዎችን ትሰራላችሁ። እነዚህ ጥያቄዎች ከሰራችሁ በኋላ ጥናታችሁ ጨርሳችኋል፣ ጥያቄዎች ሰርታችኋል። ከዛ ትመጡና ወዴት ትመጣላችሁ? ወደ ኦብጀክቲቫችሁ ትመጣላችሁ ማለት ነው። ጥናት ያጥንቻለሁ፣ ጥያቄ ሰርቻለሁ፣ ከዚህ ኦብጀክቲቭ ምን ያህሉን አሳክቻለሁ የሚለውን ጥያቄ ትመልሳላችሁ ማለት ነው። ወደ ቀጣይ ዩኒት ስናልፍ 10ኛ ክፍል ዩኒት 4 እና 12 እና 11 ዩኒት 5 በአንድ ነው ያጣመንላችሁ ወይም በአንድ አጣምረናቸዋል ማለት ነው። እንግዲህ እነዚህ ዩኒቶች ላይ ኦብጀክቲቭዎች አሉ። እነዚህ ኦብጀክቲቭዎችን ታያላችሁ። እነዚህ ቤዚክ የሆኑ ኦብጀክቲቭዎች እንግዲህ ጥያቄ ሲዘጋጅ ኦብጀክቲቭን መሰረት አድርጎ ነው የሚዘጋጀው። የትምህርቱ ዓላማ መሰረት አድርጎ ነው ጥያቄዎች የሚወጡት ማለት ነው። ስለዚህ እነዚህ ኦብጀክቲቭዎች ካያችሁ በኋላ ወይም ከተረዳችሁ በኋላ ወዴት ትመጣላችሁ? ወደ ኮንተንቱ ትመጣላችሁ፣ የትምህርቱ ይዘት ማለት ነው። 5.1 መልቲፕል ፌስ ኦፍ ፖቨርቲ ኤንድ መልቲፕል ፋክተርስ ኦፍ ፖቨርቲ ኤንድ ኢምፕሊኬሽን ቱ ዲቨሎፕመንት advancement and disadvantage of globalization, the growing imbalance between region and countries, corruption, global health ያል እነዚህ ቶፒኮች እንግዲህ 12ኛ ክፍል ዩኒት 5 ላይ ያሉ ቶፒኮች ናቸው ማለት ወይም ኮንተንቶች ናቸው ማለት ነው። በእነዚህ ላይ ምን ያህል ጥያቄዎች ወጥተዋል ስንል ከ2014 እስከ 2015 እንግዲህ ቶፒክ መጽሐፉ አዲስ ስለነበረ ጥያቄዎች አልተዘጋጀበትም። ስለዚህ ማትሪክ ጥያቄ እንግዲህ advantage of globalization ከዚህ የተወሰደ ጥያቄ ነው ማለት ነው። ከ10ኛ ክፍል ዩኒት 4 አንድ ጥያቄ ወጥቷል። 2016 ወይንም ባለፈው ዓመት የተፈተናችሁት ፈተና ደግሞ መልቲፕል ፋክት ኦፍ ፖቨርቲ የሚለው አንድ ጥያቄ፣ አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ ግሎባላይዜሽን አንድ ጥያቄ፣ ግሮዊንግ ኢምባላንስ ቢትዊን ሪጅንስ ኤንድ ካንትሪስ የሚለው አንድ ጥያቄ፣ ኮራፕሽን አንድ ጥያቄ፣ ግሎባል ሄልዝ ክራይስ አንድ ጥያቄ። እንግዲህ ውድ ተማሪዎች ሁሉም ቶፒኮች ላይ ጥያቄ ወጥቶበታል ማለት ነው። እዚህ ጋር እንደምታዩት 12ኛ ክፍል ዩኒት 5 ሁሉም ቶፒኮች ላይ ጥያቄ ወጥቶበታል ማለት ነው። ቀጣይ ወደ 11 ዩኒት 5 ስንሄድ ኢፌክት ኦፍ ጂኦግራፊክ ሎኬሽን ኤንድ ዲቨሎፕመንት አንድ ጥያቄ ወጥቶበታል። ወደ 10ኛ ክፍል ስንሄድ ታይፕ ኦፍ ኢኮኖሚክ ሲስተም አንድ ጥያቄ፣ ኢኮኖሚክ ኦርጋናይዜሽን ኦፍ ዘ ወርልድ አንድ ጥያቄ ወጥቶበታል በባለፈው ኢንትራንስ ኤግዛም። እንዲሁም 2014 እና 15 ላይ ደግሞ ሁለት ጥያቄ ወጥቶበታል ማለት ነው። እነዚህ ጥያቄ መውጣታቸውን ከተረዳችሁ ካያችሁ ከተገነዘባችሁ በኋላ ደግሞ
እና ጥናቴን ከየት ልጀምር የሚለው ጥያቄ ጋር ትሄዳላችሁ ማለት ነው። ጥናታችሁ እንግዲህ የሚጀምረው ከ12ኛ ክፍል ትጀምሩና ወደ 11 ታልፋላችሁ። 11ን እንደጨረሳችሁ ወደ 10ኛ ክፍል ትሄዳላችሁ ማለት ነው። ጥናታችሁ እንደጨረሳችሁ በእነዚህ ቶፒኮች ላይ የወጡ ወይም የተዘጋጁ ኢንትራንስ ኤግዛም ጥያቄዎችን ትሰራላችሁ ማለት ነው። እነዚህ ጥያቄ ጥናታችሁ ጨርሳችኋል፣ ጥያቄዎች ሰርታችኋል፣ ከዛ ወደ ተመለሳላችሁ ወደ እነዚህ ለርኒንግ አውትካሞች ትመጣላችሁ ማለት ነው። እነዚህ ለርኒንግ አውትካሞችን በማየትና በመረዳት ምን ያህል ጥያቄዎች መልሻለሁ፣ ምን ያህል ቶፒኮቹ፣ ምን ያህል ዩኒቶችን አውቂያቸዋለሁ የሚለውን ጥያቄ ትመልሳላችሁ ማለት ነው። ወደ ቀጣይ ሳልፍ ግሬድ 11 ኤንድ 12 ዩኒት 1 እንግዲህ እዚህ ጋር አንድ አርገን ያቀርብላችሁ 11ኛ ክፍል ዩኒት 1 እና 12ኛ ክፍል ዩኒት 1 ሊንክድ ናቸው፣ ተመሳሳይነት ያላቸው ዩኒቶች ናቸው ማለት ነው። ስለዚህ እነዚህ ዩኒቶች ጋር ከመጣችሁ በኋላ እነዚህን ኦብጀክቲቮች የግድ ማወቅ መረዳት ይኖርባችኋል ማለት ነው። ስለዚህ እነዚህ ኦብጀክቲቮችን ካያችሁ በኋላ ወደ ትገባላችሁ፣ ወደ ኮንተንት ወይም ወደ ትምህርቱ ይዘት ትገባላችሁ ማለት ነው። ኮንቲነንታል ድሪፍት ቲዮሪ፣ ፕሌት ቴክቶኒክ ቲዮሪ፣ ፕሌት ሙቭመንትስ ኤንድ ፕሌት ባውንደርስ፣ ሜጀር ጂኦሎጂካል ፕሮሰስ፣ እነዚህ 12ኛ ክፍል ዩኒት ዋን ላይ ያሉ ሜን ኮንተንት ናቸው ማለት ነው። እንግዲህ እነዚህ ኮንተንቶች ላይ 2016 ላይ ምን ያህል ጥያቄ ተዘጋጀ ስንል ኮንቲነንታል ድሪፍት ቲዮሪ እንግዲህ አንድ ጥያቄ፣ ሜጀር ጂኦሎጂካል ፕሮሰስ 2014-15 አራት ጥያቄ፣ 2008 እስከ 10 ማትሪክ ደግሞ 17 ጥያቄ፣ ዩኒቨርሲቲ ኢንትራንስ ኤግዛም 2016 ላይ ደግሞ አራት ጥያቄዎች ወጥቶበታል ማለት ነው። ሶ ብዙ ጥያቄ የወጣበት ነው ማለት ነው፣ ከዩኒት 5 ቀጥሎ ማለት ነው። ዩኒት 1 ባይ ዘ ዌይ እንግዲህ 1.4 ሜጀር ጂኦሎጂካል ፕሮሰስ 12ኛ ክፍል ያለው ቶፒክ ከ9ኛ ክፍል ዩኒቱ ኢንተርናል ኤንድ ኤክስተርናል ፎርስ ጋር ተመሳሳይነት ያለው ነው ማለት ነው። ቀጣይ ወደ 11 ስትሄዱ ፎርሜሽን ኦፍ ኮንቲነንት ኤንድ ኦሽንስ፣ ጂኦሎጂካል ታይም ስኬል፣ ዲስትሪቢሽን ኦፍ ኮንቲነንት ኤንድ ኦሽንስ፣ ቼንጂንግ ፖዚሽን ኦፍ ዘ ኮንቲነንት ኤንድ ኦሽንስ። እንግዲህ እነዚህ እዚህ ላይ ምንም ጥያቄ አልወጣበትም፣ ቶፒኩም አዲስ ስለነበረ ማለት ነው። ስለዚህ እነዚህ ዩኒቶች ላይ ምን ያህል ጥያቄ ወጣ የሚለውን ነገር ከመለሳችሁ እና ካያችሁ በኋላ የጥያቄ ብዛት ጥናታችሁ ከየት ሊጀምር ወይም ጥናቴ ከየት ሊጀምር የሚለው ጥያቄ ጋር ትመጣላችሁ። ጥናታችሁ እንግዲህ የሚጀምረው ከ12ኛ ክፍል ዩኒት 1 ትጀምሩ እና 12ኛ ክፍል ዩኒት 1 እንደጨረሳችሁ ወደ 11 ዩኒት 1 ትሄዳላችሁ ማለት ነው። ይህን ጥናታችሁን ከጨረሳችሁ በኋላ በዚህ ቶፒክ ወይም በእነዚህ ዩኒቶች ላይ የወጡ ጥያቄዎችን ትሰራላችሁ ማለት ነው። በተለይም ኢንትራንስ ኤግዛም ጥያቄዎችን ኢንትራንስ ኤግዛም ላይ የወጡ ጥያቄዎችን ከሰራችሁና ከጨረሳችሁ በኋላ ወደ ትመለሳላችሁ፣ ወደ ለርኒንግ አውትካማችሁ ትመለሳላችሁ ወደዚህ ማለት ነው። ይህ ለርኒንግ አውትካም ምን እንደሚጠቅማችሁ ጥያቄዎች ምን ያህል ጥያቄዎች ወጥተዋል፣ ምን ያህሎቹን አውቄያቸዋለሁ፣ ምን ያህሎቹን አሳክቻለሁ የሚለውን ጥያቄ ለመመለስ ያግዛችኋል ማለት ነው። ስለዚህ ጥናታችሁ ከጨረሳችሁ በኋላ ጥያቄዎች ከሰራችሁ በኋላ ወደ ትመጣላችሁ፣ ወደ ለርኒንግ አውትካም መታችሁ ምን ያህል አውቄያለሁ የሚለውን ነገር ራሳችሁን ትገመግሙበታላችሁ ማለት ነው። ያው ቅድም በነገርኳችሁ መሰረት ግሬድ 11 ኤንድ 12 ዩኒት 3 ተመሳሳይነት ያላቸው ናቸው። ስለዚህ እዚህ ጋር ስትመጡ ዩኒቱን ካያችሁ በኋላ ወደ ዩኒቶቹ ከገባችሁ በኋላ ኦብጀክቲቮቹን ታያላችሁ። እነዚህ ኦብጀክቲቮች ካያችሁ በኋላ ወደ ትመጣላችሁ፣ ወደ ሜን ኮንተንቶች ትመጣላችሁ ወይም የትምህርቱ ይዘት ትመጣላችሁ። የትምህርቱ ይዘቱ ከመጣችሁ በኋላ ምን ያህል ጥያቄዎች ወጥቷል የሚለውን ታያላችሁ። ለምሳሌ እዚህ ጋር ግሬድ 12 ዩኒት 3 ላይ አንድ ጥያቄ 4 5 6 ጥያቄ ወጥቶበታል። ስለዚህ ምን ያህል ጥያቄዎች እንደወጡ ካያችሁ በኋላ ጥናታችሁ ከየት እንደሚጀምር ትወስናላችሁ ማለት ነው። እዚህ ጋር እንዳስቀመጥናችሁ ከ12ኛ ክፍል ይጀምራል ማለት ነው። 12ኛ ክፍል አጥንታችሁ እንደጨረሳችሁ ወደ 11 ታልፋላችሁ ማለት ነው። ጥናታችሁ እንደጨረሳችሁ ወደ ኢንትራንስ ኤግዛም ትሄዱና ኢንትራንስ ኤግዛሞችን ትሰራላችሁ ማለት ነው። በዚህ ቶፒክ ዙሪያ ያሉ ጥያቄዎች ማለት ነው። በመጨረሻም ወደ ለርኒንግ አውትካሞች መታችሁ ምን ያህል እንዳወቃችሁ ራሳችሁን ትገመግሙበታላችሁ ማለት ነው። ይህም ቅድም በነገርኳችሁ መሰረት ግሬድ 12 ዩኒት 2 ክላይሜት ቼንጅ የሚለውን ለርኒንግ አውትካሞችን ካወቃችሁም ካያችሁ በኋላ ወደ ሜኒ ኮንተንት ትገባላችሁ። ሜኒ ኮንተንቱ እንዳያችሁ ምን ያህል ጥያቄዎች ወጥተዋል የሚለውን ታዩና ይህን እንድትረዳችሁ ወደ ጥናታችሁ ትገባላችሁ። ጥናታችሁ እንደጨረሳችሁ በዚህ ቶፒክ ዙሪያ የተሰሩ ጥያቄዎችን የወጡ ጥያቄዎችን
ትሰራላችሁ። ይህን ከጨረሳችሁ ወደ ለርኒንግ አውት ካማችሁ ትመለሱና ምን ያህል አውቅ ያለ ሚለውን ራሳችሁን ትገመግሙበታላችሁ ማለት ነው። ቀጣይ ወደ ግሬድ 12 ዩኒት 4 ስንሄድ እንግዲህ ግሬድ 12 ዩኒት 4 እነዚህ ኦብጀክቲቮች ይኖሩታል። እነዚህ ኦብጀክቲቮችን ካያችሁና ከተረዳችሁ በኋላ ወደ ሜኒ ኮንተንቱ ትገባላችሁ። ሜኒ ኮንተንቶቹ እነዚህ ናቸው። እነዚህ ሜኒ ኮንተንቶች ምን ያህል ጥያቄ ወጥቶባቸዋል ሚለውን መታችሁ ታያላችሁ። እዚህ ኢንትራንስ ኤግዛም ላይ 1 2 5 ጥያቄዎች ወጥተዋል። እነዚህ 5 ጥያቄዎች በዚህ ቶፒክ ላይ እንደወጡ ከተረዳችሁ ካያችሁ በኋላ ወደ ጥናታችሁ ትሄዳላችሁ። ጥናታችሁን አንብባችሁ እንደጨረሳችሁ ዩኒቨርሲቲ ኢንትራንስ ኤግዛም ጥያቄዎችን ትሰራላችሁ። እነዚህ ጥያቄዎች ጨርሳችሁ ከሰራችሁ በኋላ ወደ ትመጣላችሁ ወደ ለርኒንግ አውት ካማችሁ መታችሁ ምን ያህል አውቅ ያለው የሚለውን ነገር ታያላችሁ ማለት ነው። ሌላኛው ግሬድ 11 ኤንድ 12 ዩኒት 7 ጋር ስንሄድ እዚህ ጋም ተመሳሳይ ነው። ኦብጀክቲቮች አሉ። እነዚህ ኦብጀክቲቮች ካያችሁ በኋላ ወደ ሜኒ ኮንተንቱ ትመጣላችሁ። ሜኒ ኮንተንቱ እንዳያችሁ ወደ ጥያቄዎቹ ትገባላችሁ። ጥያቄዎቹን ካያችሁ በኋላ ጥናት ከየት ሊጀምር የሚለውን ታያላችሁ። ከ12ኛ ክፍል ጀምሩና ወደ 11ኛ ክፍል ትሄዳላችሁ ማለት ነው። ጥናታችሁን እንደጨረሳችሁ ቅድም ባልነው መሰረት በዚህ ቶፒክ ዙሪያ የወጡ ጥያቄዎችን ኢንትራንስ ኤግዛም ጥያቄዎችን ትሰራላችሁ። በመጨረሻም ወደ ኦብጀክቲቭ መጣችሁ ምን ያህል እንዳወቃችሁ ራሳችሁን ትገመግሙበታላችሁ ማለት ነው። በዚህ መሰረት እንግዲህ እኛ በነገርናችሁ መሰረት ጥናታችሁን ካደረጋችሁ ጂኦግራፊ ኢንትራንስ ኤግዛም ከ95 በላይ ታመጣላችሁ። እንግዲህ እንደምታውቁት ዋናው ራሳችሁ ማሳመን ነው። ራሳችሁ አሳምናችሁ ከተቀበላችሁ በኋላ ወደ ተግባር መግባት ነው ማለት ነው። ምክንያቱም ቃላቶች ኃይል አላቸው። ራሳችሁን ካሳመናችሁ ወደ ተግባር ከገባችሁ ከ95 በላይ ማታመጡበት ምክንያት አይኖርም ማለት ነው። እንግዲህ ይሄ ቻናል ለእናንተ የተሻለ ነገር ለማቅረብ ብዙ ጥረቶች ያደረግን ነው። ቻናላችን ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን አትርሱ። እንዲሁም ለጓደኞቻችሁም ሼር እንድታደርጓቸው በአክብሮትና በትህትና እጠይቃለሁ። ዘ ሴክሬት ትሬኒንግ ኢንስቲትዩት